ሰላም ሰላም በመላው ዓለም የምትከታተሉን ውድ ተመልካቾቻችን ከኦሮሚያ ሚዲያ ኔትወርክ OMN ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን እናንተ የማድረሰው ጫልቶ ፎነኛ አብራችሁን ቆዩ። የፊንፊኔ ከተማ ትምህርት ቢሮ ሃይማኖት ከመንግስት አስተዳደር ይገለል የሚለውን መርህ ሆነ ብሎ በተሳሳተ መንገድ ለመተግበር በመሞከር ላይ ይገኛል ተባለ። በፊንፊኔ ትምህርት ቤቶች የእስልምና ሃይማኖት ተከታይ ተማሪዎች ላይ የተጣለው እገዳ ዙሪያ የተለያዩ ግለሰቦች ሐሳባቸውን ሰጥተዋል። ነስረዲን ሁሴን ጉዳዩን በመለከት ዝርዝር ዘገባለሁ። የእስልምና ሃይማኖት ተከታዮች በቀን 5 ጊዜ በግዜ የተገደበ የሶላት ግዴታዎች አሏቸው። ተማሪዎቹ በተለይም ቀን ላይ የሚደረጉ የጸሎት ስነ ስርዓቶች ወይም በትምህርት ቤቱ አሊያም ከግቢ ወጥተው ካልሰገዱ የጸሎት ሰዓቱ ያልፋል። ታዲያ በኢትዮጵያ የሃይማኖት እኩልነት ታውጆ የመንግስት ሃይማኖት አለመኖሩ መደንገጉን ተከትሎ እስልምና አንጻራዊ መብት መጎናጸፉን ችሏል። ሆኖም ተማሪዎች በትምህርት ተቋማት ጸሎት የማድረግ መብት ብሎም የእስልምና ሃይማኖት ተከታይ ሴት ተማሪዎች አለባበስ በተለያዩ ጊዜያት የግጭት መንስኤ ከሆኑ ጉዳዮች አንዱ ነው። የፊንፊኔ ከተማ ትምህርት ቢሮ ትምህርት ቤቶች ከሃይማኖት ጉዳዮች ነጻ መሆን አለባቸው በሚል ተማሪዎቹ ሃይማኖታዊ ግዴታቸውን እንዳይተገብሩ ያስቀመጣቸው ክልከላዎች ህብረተሰቡን ማስከፈታቸው ተገልጿል። በፊንፊኔ በተለያዩ ትምህርት ቤቶች የሚማሩ ተማሪዎች በትምህርት ቢሮ በተላለፈ ትዕዛዝ በትምህርት ቤት ቅጥር ግቢ ውስጥ እንዲሁም በረፍት ጊዜ ጨምሮ ከግቢ ወጥተው እንዳይሰግዱ ተከልክለዋል የተባለው የመመሪያው ይዘት በረመዳን ወር ውስጥ መተላለፉ ደግሞ ብዙዎችን አበሳጭቷል። መመሪያው መተላለፉን ተከትሎ በመዲናዋ የተለያዩ ትምህርት ቤቶች ተማሪዎቹ መስገድ እንዳይችሉ ተከልክለዋል። አንዳንድ ትምህርት ቤቶች ደግሞ ተማሪዎችን ከክፍል ማገዳቸው ተነግሯል። ጉዳዩን በተመለከተ የተለያዩ አካላት ሐሳባቸውን አጋርተዋል። ታዋቂው እስልምና ሃይማኖት አስተማሪና ጻፊ አህመድዲን ጀበል ተማሪ ሙስሊምም የመሆን ፈተና በሚል አጭር ጽሑፍ አጋርቷል። ኡስታዝ አህመድዲን ባጋሩ ጽሑፍ በኢትዮጵያ ሃይማኖት የመንግስት አስተዳደር ይገለል ብሎ ለመጀመሪያ ጊዜ ጥያቄ ያነሳና የታገለ ማህበረሰብ ህዝበ ሙስሊሙ መሆኑን ያነሳሉ። ሆኖም የሴኩላሪዝም ትርጉም ሆነ ተብሎ በተሳሳተ መንገድ እንዲቀርብ በመደረጉ ሙስሊሞችን ከትምህርት ማሰናከያ መሳሪያ ሆኗል ብለዋል። የትምህርት ስርዓቱ ከሃይማኖት ነጻ ይሁን የሚለውን መርህ እንደ ሽፋን ተጠቅመው ቢሮክራሲውን የተቆጣጠሩ አካላት ሮጠው ሙስሊሙን ከሃይማኖቱ ሊነጥሉ ሲተጉ ብዙ ጊዜ አስተውለናል በማለት ትችት ሰንዝረዋል። ዛሬ ሙስሊም ተማሪዎች ተማሪም ሙስሊምም የመሆን መብታቸውን ለማስከበር በህጉ አግባብ መታገል ግድ ብሏቸዋል ብለዋል። ኡስታዝ አቡበከር አህመድ በበኩላቸው የረመዳን ጊዜን ጠብቆ በሶላት ምክንያት ተማሪዎችን የማገዱ ዘመቻ ለብዙዎቻችን ጥያቄ ሆኖብናል ብለዋል። እርምጃዎቹ መንግስታዊ ቅርጽ የያዙ ይመስላሉም ሲሉ ተደምጠዋል። በኢትዮጵያ ውስጥ ያለው አለመረጋጋትን ተከትሎ ዜጎች ከጀርባ ያለው ምክንያት ምንድን ነው የሚል ጥያቄ መጠየቅና ማሰላሰል የዕለት ከዕለት ተግባራቸው ሆኗል ይላሉ። እንደዚህ አይነት የመንግስትና የህዝብ ግንኙነት እንደ መልካም ግንኙነት ሊወሰድ የሚችል አይደለምም ብለዋል። የትክክል ያልሆነና የሃይማኖት ነጻነትን የሚጋፋ ብሎም የሀገሪቱን ህግ ትክክል ባልሆነ መንገድ የሚተረጉም እንዲሁም የሃይማኖትና የመንግስት መለያየት መርህን ያላከበረ ጊዜና ሁኔታዎችን እያላገናዘበ ነው ብለዋል ኡስታዝ አቡበከር። ተማሪውና የሙስሊም ማህበረሰቡ ለዚህ ጉዳይ ዘላቂ መፍትሄ ለማግኘት መታገል ይገባዋልም ብለዋል። ሌላኛው ሀሳባቸውን ያጋሩት የአፋር ህዝብ ፓርቲ ሊቀመንበርና የቀድሞ የፖለቲካ ፓርቲዎች ጉባኤ ሊቀመንበር አቶ ሙሳ አደም ናቸው። አቶ ሙሳ ኢትዮጵያ በሃይማኖትም ሆነ በፖለቲካው ሴኩላሪዝምን ተግብር አታውቅም በሚል ባጋራው ጽሁፉ ሴኩላሪዝም ሃይማኖትን ተው ማለት አይደለም ይላል። ሴኩላሪዝም ሃይማኖቶች በትምህርትና ሌሎች ማህበራዊ ጉዳዮች የፖሊሲና የአፈጻጸም ሂደቶች ጫና ማድረግ የለባቸውም ማለት እንጂ ሃይማኖት አልባ ማህበረሰብ መፍጠር ማለት አይደለም ይላሉ። ሌሎች አስተያየት ሰጪዎች ሙስሊሙን ማህበረሰብ ተቋም አልባ እንዲሆን የተፈለገው የህዝበ ሙስሊሙ ጉዳይ ወደ ጎን ለማለት ነው በማለት ሀሳባቸውን አጋርተዋል። የኦሮሞ ነጻነት ሰራዊት በመንግስት ኃይሎች ላይ ድል መቀናጀቱን ገለጸ። በትላንትናው ዕለት በማዕከላዊ እዝ ሰሜን ሸዋ ደገም ወረዳ በተደረገው ጦርነት 45 የመንግስት ወታደሮችን መግደሉንና በርካቶችን ማቁሰሉን አስታውቋል። መንግስት ጸረ ሽምቅ ዘመቻ ከመጀመረ ወዲህ በኦሮሚያ ሰፊ ቦታዎች ላይ ከባድ ውጊያዎች እየተደረጉ እንደሆነ ከሰራዊቱ ምንጮችና ከህብረተሰቡ የደረሱ መረጃዎች ያመለክታሉ። ዝርዝር አለን። መንግስት የጸረ ሽምቅ ዘመቻ ያለውን ጦርነት በኦሮሚያ ላይ ካወጀ ወዲህ ክልሉ የጦርነት አውድማ እንደሆነ እየተነገረ ነው። መንግስት የመከላከያ ሰራዊት፣ የፌደራል ፖሊስ፣ የኤርትራ ወታደሮችና የደህንነት መዋቅር፣ የአማራ ልዩ ኃይሎች፣ ሚሊሻዎችና ፋኖን እንዲሁም የብሔራዊ መረጃና ደህንነትና የኦሮሚያ ፖሊስና ሚሊሻን አቀናጅቶ የኦሮሞ ሰራዊትን ገጥሟል። የኦሮሞ ነጻነት ሰራዊት በበኩሉ ወራሪ ያላቸውን እነዚህን ኃይሎች እየመከተና መልሶ
ያጠቃ እንደሆነ ገልጿል። የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ ሰራዊቱ ብልጽግና ሰማራቸውን ኃይሎች በየቦታው እየደመሰሰ ነው ብለዋል። በትናንትናው ዕለት በማዕከላዊ እዝ ሰሜን ሸዋ ደገም ወረዳ በተደረገው ጦርነት 45 መንግስት ያሰማራቸው ወታደሮች መገደላቸውንና በርካቶች መቁሰላቸውን አስታውቋል። በአከባቢው በተደረገው ጦርነት ክፉኛ የተመታው መንግስት ተጨማሪ ኃይል ልኮ ጦርነቱን መቀጠሉን የሰራዊቱ የመረጃ ምንጮች ይጠቁማሉ። የኦሮሞ ነጻነት ሰራዊት በሁሉም አውደ ውጊያዎች መንግስትን አከርካሪ የሰበረ መሆኑን ገልጸው ውጊያው አሁንም መቀጠሉን ተናግሯል። ውጊያው ከቀጠለባቸው ቦታዎች ውስጥም ሰሜን ሸዋ ደገም፣ ምስራቅ ወለጋ ሲቡስሬ፣ ምዕራብ ወለጋ ጉሊሶ ይገኙበታል። ከዚህ ውጪም በብዙ ቦታዎች ላይ ውጊያ እየተደረገ መሆኑን መረጃዎች ያሳያሉ። ጦርነቱ አሁን ላይ ከማዕከላዊና ምዕራባዊ እዝ በተጨማሪ በደቡብ እዝ ጉጂና ቦረና ዞኖች እንዲሁም በኦሮሚያ ደቡብ ምስራቅ ዞኖች የተለያዩ አካባቢዎች መቀጠሉን ከሰራዊቱ ምንጮችና ከህብረተሰቡ የደረሱ መረጃዎች ያመለክታሉ። የኦሮሞ ነጻነት ሰራዊት የኦሮሞን ህዝብ መብት እስከሚያስከብር ድረስ በጽናት እንደሚታገል ቃል አቀባዩ ገልጸዋል። የበንዲ እንዳለ ወደ ኦሮሞ ነጻነት ሰራዊት የሚቀላቀሉ ወጣቶች ቁጥር ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ መምጣቱ ተገለጸ። ኦኤምኤን ከሰራዊቱ ምንጮች ያገኘው መረጃ እንደሚያመለክተው ወደ ስልጣና ጣቢያ ለመግባት የሚፈልጉ ወጣቶች ቁጥር በከፍተኛ ሁኔታ ጨምሯል። ብዙዎች ተመዝግበው ጥሪ በመጠባበቅ ላይ እንደሚገኙም ተገልጿል። የኦሮሞ ነጻነት ሰራዊት ከመቼውም ጊዜ በላይ በጠንካራ ቁመና ላይ እንደሚገኙ የገለጹት የሰራዊቱ ምንጮች አዲስ እየገባ ያለው ኃይል ደግሞ ይበልጥ እንደሚያፈረጥመው ተናግሯል። ከዚህ ውጪ ከመንግስት ያፈነገጡ የኦሮሞ ነጻነት ሰራዊትን የሚቀላቀሉ ወታደሮች ቁጥርም እየጨመረ መምጣቱን ነው መረጃዎች የሚያመለክቱት። ከሶማሌ ክልል ወዳገኘነው መረጃ ሳልፍ የብልጽግና መንግስት የሶማሌ ልዩ ኃይልን በኦሮሚያ ለማሰማራት እንደሆነ ተገለጸ። የጋራ ጸጥታ ጉዳይ በሚል በኦሮሚያና በሶማሌ ክልሎች መካከል በአብይ አህመድ አቅጣጫ ሰጭነት የተደረገው የሁለት ቀናት ስብሰባ መጠናቀቁን ሰምተናል። ዝርዝራለን። በስብሰባው የኦሮሚያ ክልል የፖለቲካና ደህንነት ባለስልጣናት፣ የፌደራልና የሶማሌ ክልል ባለስልጣናት መሳተፋቸው ተነግሯል። በእነኚህ ኃይሎች መካከል የተደረገው ስብሰባ የሶማሌ ክልል ልዩ ኃይልን በደቡባዊ ኦሮሚያ ክልል እየተደረገ ላለው አዲስ ጦርነት አንደኛ ተሳታፊ እንዲሆን ለማድረግ መሆኑ ተገልጿል። የኦሮሞ ነጻነት ሰራዊትን ለመዋጋት አዲስ የኦፕሬሽን እቅድ አውጥቶ ወደ ጦርነት የገባው ስርዓቱ በሀገሪቱ የሚገኙ አማራጮችን በሙሉ መጠቀም አለብን ሲል ተደምጧል ብሏል ኦኤምኤን ያነጋግራቸው የደህንነት ምንጮች። በዚህው አግባብ ዳዋ ዞን ሁደት ወረዳ ሁደት ሁለተኛ ደረጃ ትምህርት ቤት ኃይል በማከማቸትና ሎጂስቲክ በማሰባሰብ ላይ እንደሚገኝ ምንጮች ጠቁመዋል። ይህ ኃይል በደቡብ ኦሮሚያ ቦረና ለማሰማራት ዝግጅት እየተደረገ እንደሆነም ተገልጿል። መንግስት በአብዛኛው የጦር ሜዳ እየገጠመው ባለው ሽንፈት ህዝብ ላይ ያልተቋረጠ ጦርነት ከፍቶ እንደሚገኝ ተገልጿል። የመንግስት የጸጥታ ኃይሎች ጾታና እድሜ ሳይለይ ጽሁን በየቦታው የገደሉ ባሉበት በዚህ ጊዜ የሶማሌ ክልል ልዩ ኃይሎችን ወደ ክልሉ የማስገባቱ ሂደት ለህዝቡ ደህንነት ከፍተኛ አደጋ ይደቅናል ተብሏል። በተያያዘ ዜና የኦሮሞ ህዝብ የተደቀነበትን የህልውና አደጋ በተባበረ ክንድ ሊከላከል ይገባል ተብሏል። ኦኤምኤን ያነጋገራቸው ማህበራዊ አንቂዎች ከኦሮሚያ ውጪ ኃይሎችን አስተባብሮ ኦሮሚያን የጦርነት አውድማ የማድረጉ የመንግስት አካሄድ ለኦሮሞ ህዝብ ህልውና ፈታኝ ነው ብለዋል። የተከፈተውን ጦርነት በኦሮሞ ህዝብ ላይ የተከፈተ ዘመቻ ነው ሲሉም ገልጸዋል። በትግራይ የተፈጸመውን ዘግናኝ ጭፍጨፋ በኦሮሚያ የመድገም አላማ ያነገበ ነው ብለዋል እነዚህ ማህበራዊ አንቂዎች። መንግስት የጸረ ሽምቅ ዘመቻ በማለት የመከላከያ ሰራዊት፣ ፌደራል ፖሊስ፣ የኤርትራ ወታደሮችና የደህንነት መዋቅር፣ የአማራ ክልል ልዩ ኃይሎች ሚሊሻዎችንና ፋኖን እንዲሁም የብሔራዊ መረጃ ደህንነትን የኦሮሚያ ፖሊስና ሚሊሻን አቀናጅቶ የኦሮሚያን ጦር ጦርነት ማወጁ ይታወቃል። በሌላ ዜና የመገናኛ ብዙሃን ባለስልጣን የቦርድ ሹመት ላይ የህግ ጥሰት መፈጸሙ ተነገረ። በትላንትናው ዕለት በህዝብ ተወካዮች
የተበነበረው ስብሰባ ላይ ለኢትዮጵያ መገናኛ ብዙሃን 9 አባላት ያሉት የሥራ አመራር ቦርድ አባላት ለመሾም እጩዎች ቀርበው ነበር። የሹመት በአብይ አህመድ የቀረበ ሲሆን ምክር ቤቱ በአብላጫ ድምጽ አጽድቆታል። እንዲሁም ከውጪ ጉዳይ ሚኒስትር አምባሳደር ሬድዋን ሁሴን፣ የቦርድ ሰብሳቢ ከቱሪዝም ሚኒስትር ደግሞ አምባሳደር ነኒሴ አሊ ምትክል ሰብሳቢ ሆኖ ተመርጧል። ይሁን እንጂ የቦርድ አባላቱ አመራረጥ የግጥሰት የታየበት መሆኑን የተለያዩ አካላት እየተናገሩ ይገኛሉ። የግባለሙያዎች በአዋጅ ቁጥር 1238/13 መሰረት እጩዎቹ ለምክር ቤቱ ከመቅረባቸው በፊት ዝርዝራቸው ለህዝብ ይፋ ሆኖ አስተያየት ሊሰጥባቸው ሲገባ ይህ አለመደረጉ ተችተዋል። የፖለቲካ ፓርቲ አባል የሆኑና የውጭ ዜግነት ያለው ግለሰብ የሥራ አመራር ቦርድ መሆን እንደማይችል የገለጹ አንቀጾች መጣስም ሌላው ትችት ተሰነዘረበት ጉዳይ ነው። በተጨማሪም ከተሻሙዎቹ መካከል በአሁን ወቅት በጋዜጠኝነት ሙያ ላይ የተሰማራ የለም። በጋዜጠኝነት ላይ ከሚሰሩ የሙያ ማህበራት መካከል ቢያንስ አንድ ሰው መወከል ነበረበት የሚል አስተያየት ከጋዜጠኞችም እየተሰማ ይገኛል። የኢትዮጵያ መገናኛ ብዙሃን ባለስልጣናት ዋና ዳይሬክተር አቶ መሐመድ ኢድሪስ ጉዳዩን አስመልክቶ ለኡቡንቱ የዜና ወኪል ለቀረበላቸው ጥያቄ አዋጁ ከ9 የቦርድ አባላት መካከል 3ቱ ከመንግስት በሚለው መሰረት መንግስትን የሚወክሉ ግለሰቦች ናቸው የተሾሙት የሚል ምላሽ ሰጥተዋል። አንሺ 300 የትግራይ ተወላጆች በሃዲያ ዞን ለ9 ወራት ያለ ፍርድ ታስረው እንደሚገኙ ገለጹ። በደቡብ ኢትዮጵያ ሃዲያ ዞን ሾኔ ከተማ ውስጥ ላለፉት 9 ወራት ያለ ፍርድ ታስረናል የሚሉ 1300 የትግራይ ተወላጆች በከባድ ሁኔታ ውስጥ እንደሚገኙ ለቢቢሲ ተናግረዋል። እስረኞቹ ፍርድ ቤት ካለመቅረባቸው ባሻገር የታሰሩበት ምክንያት ምን እንደሆነ እንደማያውቁ ማስረድቷል። በመሆኑም በማንነታቸው ምክንያት ለእስር ተዳርገናል ብለው እንደሚያምኑም ገልጸዋል። እንዲሁም በቂ የምግብ የውሃና የመድኃኒት አቅርቦት በሌለበት አስከፊ ሁኔታ ውስጥ መታሰራቸውንም አክለዋል። ይሁን እንጂ የደቡብ ክልል የህዝብ ግንኙነት ኃላፊ ወይዘሮ ሰናይት ሰለሞን ሃዲያ ዞን ውስጥ በዚህ ቁጥር መጠን የታሰረ ሰው የለም በማለት ምላሽ ሰጥተዋል። በሀገር አቀፍ ደረጃ ታውጆ የነበረው የአስቸኳይ ጊዜ አዋጅ መነሳቱን ተከትሎ በተለያዩ አካባቢዎች ታስረው የነበሩ የትግራይ ተወላጆች ከየካቲት ወር ጀምሮ በብዛት የተፈቱ ቢሆንም በደቡብ ክልል ሃዲያ ዞን ሾኔ ከተማ በእስር ላይ የሚገኙ የትግራይ ተወላጆች ግን እስካሁን አለመለቀቃቸውን ዘገባው ያመለክታል። በመጨረሻም ከትግራይ ክልል በደረሰ መረጃ የትግራይ መንግስት ወደ ክልሉ እየገባ ያለው እርዳታ በቂ እንዳልሆነ ገለጸ። የትግራይ መንግስት በክልሉ ረጅም ጊዜ እርዳታ ካለመግባቱ ጋር በተያያዘ በአሁን ወቅት ከዚህ በፊት ከተባለው 3 እጥፍ ያስፈልገናል ብለዋል። የትግራይ ክልል የግብርና ቢሮ ኃላፊ ዶክተር ትንኩት መዝግቤ ግጭት ለማቆም ስምምነት ላይ መደረሱን ተከትሎ 21 መኪናዎች ብቻ ወደ ክልሉ መግባታቸውን ገልጸዋል። ባለፈው ሳምንት ሐሙስ 500 ሜትሪክ ቶን እህልና ነዳጅ ወደ ክልሉ ገብቷልን ብለዋል። ሆኖም የትግራይ መንግስት ወደ ክልሉ የገቡ ድጋፎች በቂ አይደሉም ብለዋል። በክልሉ ሚሊዮኖች እርዳታን እየጠበቁ እንደሚገኙም ተገልጿል። የፌደራል መንግስት ቃል አቀባይ ዶክተር ለገሰ ቱሉ በበኩላቸው ወደ ክልሉ ምግብ የሚያደርሱ መኪናዎች ላይ የተጣለ ገደብ የለም ነው ያሉት። የተባበሩት መንግስታት ድርጅት በጦርነቱ የክልሉ ህዝብ በእርዳታ ላይ የተንጠለጠለ ህይወት እየመራ ይገኛል፣ በመቶ ሺዎች የሚቆጠሩት ደግሞ በረሃብ አፋፍ ላይ ይገኛሉ ማለቱ ይታወሳል። ድርጅቱ ወደ ክልሉ 100 መኪና እህል ጭኖ መግባት እንደሚገባው ማሳሰቡም ይታወሳል። ስለተከታተላችሁን ከልብ አመሰግናለሁ። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘው። መልካም ጊዜ።